የዛሬው ቀን ዲስኩራችን የመከራ መነሳትና ጋዳውና ምስጥራዊ ምክንያቶች ስልጣን ባለቤትን የመታዘዝ ግደታ የሚል ይሆናል ምስጋና ሁሉ በተከበረው መጽሐፉ ረበና አሌይከ ተወከልና ወኢለይከ አነብና ወኢለይከ ልመሲር ለአለው ለታላቁ አላህ ይገባው ትግርጉሙም ጌታችን ሆይ በአንተ ላይ ተመካን ወደ አንተም ተመለስ መመለሻ ወደ አንተ ብቻ ነው ማለት ነው ብቸኛ ከሆነው ከታላቁ አላ በስተቀር በእውነት የሚገዙት ጌታ እንደለለ መሰክራለሁ እንዲሁም ነቢያችን መሐመድ አለ ሰላቱ ሰላም የእሱ መልእክተኛና ባሪያ በመሆናቸው መሰክራለሁ ጌታ ይሆኝ እሳቸው በቤተሰቦቻቸው ባልደረቦቻቸውና እስከ ለተቅያማ በመልካም መንገድ ለተከተሏቸው ዝነትና በረከት ይውራድ ከዚህም በመቀጠል መከራ በዚች አለም ለሚኖሩ ሰዎች የወሰነው የታላቁ አላህ ፍርድ ነው ታላቁ አላህ በቅዱስ ቁርአን እና ከለቅን ልኢንሳን ምን ንጥፈትን አምሻጅን ነብተሊህ ሰሚ አንበሱ ይራ ይላል ትርጉሙም እኛ የሰውም ልጅ በህገ ግደታ ልንሞክረው ሲሆን ቅልቅል ከሆኑ ወፍተወት በርታት ወይንም ጠብታ ፈጠር ነው ሰሚ ተመልካችም አደረግ ነው ማለት ይሆናል ሁኖም አላህ አዘ ወጀለ የዚህን አይነት መከራ ከሰዎች ላይ እንዲነሳ ጋዳዊና ምስጥራዊ ምክንያቶችን አድርጓል አጥብቀን ልናዘውና ልንዘነጋው የማንችለው ከነዚህ ጋዳዊ ምክንያቶች አንደኛው አጥብቀን ልንይዘው ለዘላለም የሚገባው ባለሙያዎች ና በእውቀት የተደገፈ ማስጠንቀቂያ ና ባለሙያዎች የሚሰነዘሩ ትእዛዛትን ግደታ መሆናቸውን አውቆ መቀበልና ለዚህ ግደታ መገዛት ነው ነቢያችን አለ ሰላቱ ወሰላም ይህንን ጉዳይ አረጋግጠታል ታላቁ አላህም ወአጢዑ ላህ ወአጢዑ ረሱለ ወኡሊ ሚንኩም ይላል ትርጉሙም አላህን ተገዙ መልእክተኛውንና ከእናንተ ሚስልጣን ባለቤቶችን ታዘዙ ማለት ይሆናል እንዲሁም ፈሰሉ አለ ዚክሪ ይላል ትርጉሙም የማታውቁ ሆኑ እውቀት ባለቤቶችን ጠይቁ ማለት ነው እዚህ ላይ እውቀት ባለቤት እየተባለው ማንኛውም በዘርፉ የልዩ ባለሙያዎች ያካተተ መሆኑ ነው በመሆኑም ባለልዩ ባለሙያዎችን ያካተተው አንድ የመንግስት ድርጅት የሚያስተላልፈውን ትእዛዝ የመቀበል ግደት አለብን ማለት ነው ሌላው ቃዳዊ ምክንያት ደግሞ ለንጽህና አስፈላጊውን ትኩረት መስጠት ነው የእስልምና ሃይማኖት ለእስልምና ከፍተኛ ትኩረት ወይም ለንጽህና ከፍተኛ ትኩረት ይሰጣል ኢና ላህ ዩሕቡ ተዋቢን ወዩሕቡ ልሙተጠሂሪን በምትለው አንቀጽም አላ ስብሓን ወተላን ጉዳይ አረጋግጦታል ከአጢአት ተመላሾች እንየወዳል ተጠራሮችንም እየወዳል በላቸው ማለት ይሆናል ነቢያችን አለ ሰላቱ ወሰላም ንጽህና የእምነት ግማሹ ነው ብለዋል እንዲሁም በሌላ ሀዲስ ደጃችሁን አጽዱ ብለዋል ደጃችሁን የሚለው የቤትን ግቢ ትምህርት ቤት እንዲሁም የኢንዱስትሪ ቦታ ግቢዎችን ጎዳናና አደባባይን የሚያካትት መሆኑን የእምነቱ ሊቆች ይጠቁማሉ የእስልምና እምነት ለዚህ ለንጽህና ትኩረት ሲሰጥ ውዱ በምናደርግበት ወቅት መታጠቢ ያለባቸውን አጠቃላይ አካላት

በአንዳች ምክንያት ጀናባ ከሆናችሁ ደግሞ ሰውነታችሁን ታጠቡ ማለት ይሆናል እጅን ከነክርን መታጠብ የስግደት ዋና መሰረት የሆነው የውዱ አካል መሆኑ በዚህ መልኩ ተጠቅሷል ይህም ለአጠቃላይ ንጽህና የሚሰጠው ከፍተኛ ትኩረት ምን እንደሆነ በግልጽ ያሳያል ላሉ የእምነቱ ሊቆች ከዚያም አልፎ ውዱ ማድረግ በጀመርን ጊዜ ሶስት ጊዜ ፊታችን እጃችንን ማጠብ አፋችንን መጉመጥመጥ አፍንጫችንን መሰርነቅ እንደዚሁ ከነቢያችን አለ ሰላቱ ወሰላም እየደረሰን ፈለግ ነው ከዚያም አልፎ ነቢያችን አለ ሰላት ወሰላም በርካታ የደረሱን ሱናዎች ከምግብ በፊት መታጠብ ከምግብ በኋላም እንደዚሁ እጆችን ማጠብ የሚሉት ናቸው በመሆኑም በሽታዎችንና እንዲሁም አጠቃላይ ወረርሾችን እንዳይስፋፉ ለማድረግ ጥንቃቄ ሂደትን ማክበር የሃይማኖት ዋና መሰረት መሆኑ ተጠቁሟል እዚህ ላይ እናረጋግጠው የሚገባ ነገር ቢኖር የሰው ልጅ መልካም ጸባይና አጠቃላይ መሰረቱ በችግርና በመከራ ጊዜ የሚገለጽ መሆኑን ነው መዘንጋት የሌለበት ነገር ደግሞ ይህንን አጠቃላይ በሰው ልጅ ህይወት ከፍተኛ ጉዳት ያደርሳል ተብሎ የሚጠበቀውን ወረርሽኝ ለመከላከል አጠቃላይ በገባ ያሉ አስፈላጊ ነገሮችን በመግዛትና የመሳሰሉ የሞኖፖል ተግባራትን በመፈጸም ገባ ወዛገብ እንደ ራስ መወዳድ ወይም ራስን እንደ መውደድ ይቆጠራልና ከፍተኛ አደጋ ነው ነቢያችን አለ ሰላት ሰላም ይህን ጉዳይ እየከለከሉ ሲሆን አንዳችሁ ለራሱ የሚወደውን ነገር ለወንድሙ እስከሚወድ ድረስ በዚህች እያለ የእምነት ወይንም ሙሉ እምነት ያለው እንደማይሆን አረጋግጠዋል ክብራትና ራን ተመልካቾቻችን ምስጋና ሁሉ ለአላህ ገባው እንዲሁም ለነቢያችን አለ ሰላት ወሰላም ና ባልደረቦቻቸው የእሱ በረከት ይውረድ ወንድም ሙስሊሞች ወይ ምንጊዜም ልንዘነጋው የማይገባ ከሆነ ምስጥራዊ ሰበቦች አንደኛው ደግሞ በአላህ ያለን መመካት እጅግ በጣም ከፍተኛ መሆኑ ነው ይህን ጉዳይ አላ ስብን ወተላ ፈተወከል አላ ላ እነላ ዩብ ልሙተወኪሊን ማለቸው አንቀጽ አስፍሮት እናገኛለን በነገሩም ሁሉ ማማካራቸው እንዲሁም ቁርጥ ውሳኔ በወሰድክ ጊዜ በአላህ ተመካ ማለት ነው የተወደዳችሁ ተመልካቾቻችን እዚህ ላይ ወደ ላይ ማለት ነው በአላህ የማይጻረር መሆኑ ነው ሳይንሳዊ ና ሌሎችም እንቅስቃሴዎች ከእምነቱ ጋር የማይጻረሩ መሆኑን ነው ነቢያችን አለ ሰላም፣ ወሰላም አስራትና በአላህ ሰራትና በአላህ ተመካ ያሉት አንድ ሰው ግመሌና ስሪያት በአላህ ልመካ ወይንስ ለቅቂያት ልመካ የሚል ጥያቄ በሰነዘረላቸው ጊዜ ነው ከተጠቀሱት ምስጢራዊ ሰበቦች ሌላው ደግሞ በአላህ አዘ ራስን ዝቅ ዝቅ አድርጎ ይህንን መከራ እንዲያነሳው ጸሎት ማድረግ ነው ታላቁ አላህ በለውላ ኢትጃአሁም በአሱና ተዘራዑ በምትለው አንቀጽ ይህንን ጉዳይ ያረጋገጠ ሲሆን ትርጉሟም ታዲያ ቅጣጣችን በመጣባቸው ጊዜ አይዋደቁም ኑሯልህ ማለት ነው በአሁኑ ወቅት ከልብ ራሳችንን ዝቅ ዝቅ አድርገን ይህንን መከራ እንዲያነሳልን ታላቁ አላ ጸሎት የማድረግ ግደታ ሁላችንም ነው ከእነዚህ ሰበቦች አንደኛው ደግሞ አንድ ሰው አላህን ዘወትር በማስታወስ ራሱን የሚጠቅሙ ነገሮችን እንዲሁም ቤተሰቦቹንም ከዚህ መከራ ነጻ የሚያደርጉ ነገሮችን ማሰብ ና በተለያዩ ከታላቁ ነቢያችን አለ ሰላት ወሰላም በተወረሱ ቃላቶች አጠቃላይ ጸሎት ማድረግ ነው ነቢያችን አለ ሰላት ወሰላም ቀለጣት አንድ ቀን አንድ ሰው በነዚህ ሰዎች ወይም በነዚህ ጸሎቶች ሶስት ጊዜ ጸለየ ሰው ምንም አይነት መከራ አይደርስበትም ብለዋል بسم الله الذي لا يضر مع اسمه شيء في الارض ولا في السماء هو السميع العليم عندهم بليلا انقص عند صباح عند بوتا سفرو اسكمي وجد درس وينم كزي ابوتا اسكمي يدرس اعوذ بكلمات الله التامات من شر ما خلق مثلوا ان قال كتناغر وين بذي صولت كادرغه كزي بوتا اسكمي وجد درس منم نغرا يدرس بتن بلاوال كنزي مستراوي سببوتش وست بصوات ود الله بصلوت እንዲሁም ምጽዋትን በመስጠትና በመሳሰሉ ወደ ታላቁ አላ በመቃረቢያ ነገሮች ማንኛውም ሰው ወደ እሱ ሊቃረብ ይገባል በአሁኑ ወቅት ከፍተኛ ጸሎት የማድረግ ሲገባን ከላይ እንደጠቀሰው ከነቢያችን በተወረሱ ቃላቶች ጸሎት ማድረጉ እጅጌ የበለጠ ነው ጌታችን ሆይ ጤና አድርግን እንዲሁም ጤና ከምታደርጋቸው ጋር ጤና አድርገን አንተ ከጠበካቸውም ጋር ጠብቀን ሀገራችንንም ከመጥፎ ነገር ጠብቅልን አሚን